ክብሯን ደመኞቻችን እና ተመልካቾቻችን እሺ፣ ከጧቱ 4 ሰዓት ከ17 ነው። አሁን ጋይስ 4 ሰዓት ከ17 አሳያችሁ። ኦኬ፣ የዩኒቨርሲቲ ምደባ ይፋ ሆኗል። በዚህ ጧት አስብ ብሎግ ለመስራት ተነሱ። ብቻ የጠፋሁበት ሪዝን ጠቅለል ሳረገው አራት ብሎ ከነቀቅሽን ጊዜ ዛሬ ሜዲዮ መጥቶልኝ ነው። ብቻ የሙሉ ጀማ ውጤት ዛሬ መጥቷል። ኔር በየቤታችሁ ልንሄድ ነው። ይፋ ይፋ እየወጣ ይህ ብሎ ካልቀረስ አይመጣም ጋ ምንም ነው ልተጋጆች ምንም አሁን ምን ሄዶ ሳሪም እና ተፈራ የሚባለው ያቅል ጥማም ጋር በቃ ዛሬ ወይኔ በቃ ትይዣለሽ ቢደርስሽ አንቺ ሰርተሽዋል ሲባል አሪ ቦታ ነው ቢደርስሽ መንሴ የለሽ ጋይስ መንሴ ማለ ወይኔ አንገት ከሚሰበር ባይበላስ ቢቀር አትልር እንቅልፊን ነው መስዋዕት ያደረኩት ግን ማርያምን ያረግ ነው ሲገኝ ታያቸው የዩቲዩብ ፋሚሊ ለጸጉሬ ግን ይቅርታ ይደረግ። አንተ እንደዚህ ነው እንዴ? ጣት እንደሾ ሳይክ ሰጋን ተናል። የአቅል ጥማም ጋር የደረስን ነው ጋይስ። አዲስ አበባ ካልደረሰኝ አይ ዶንት ዋንት ኢት። አዲስ አበባ አይ ዶንት ዋንት ኢት። አልለቅም። አንተ ለጸጉሬ በሚካኤል ጅብ እንዲህ መስሎ ጧጧት ሳቅ አንተ ምን አይ ሰፈር እንደምትሆን ሲባል በዚህ ትሄጃለሽ ወደ ዩኒቨርሲቲ አዲስ አበባ ታክሲ ቤት ጋር አዲስ አበባ አዲስ አበባ አይቶት ተመቸሽ ተፊ? አው ማለት ትንሽ ግን እዚህ ጋር ካጠገብ አንድ የሚያግዘኝ አት ቶሎ ክራክስ አድርገው እስኪ ነው ይቀልድ ይቀልድ ኢንጂን ስታርት ተፊ ሲባል የዜሮ ለሰው ስልክ የሚደርስሽ ይመስልሻል ግን ሳራ ዝም ብለሽ ጀማ አባጂፋር አባጂፋር ሂድ ብላ ስራ ፈላኩ እንዴ ምትወኝ የለም ቁልፉን አስነሹ እግሯ እንኳን አይደርስ አስነሹ ተነስ ካለላችሁ አይነሱም ታብያለ ይታል አንድ ሁለት ሶስት አንቺ በፍጥነት አትንኪው በእናታችሁ ቆይ ቀስ ይኸውልሽ ቀስ አንድ መጀመሪያ አረ አንቺ የት ነው ግን ድሮ የደረሰሽ ዩኒቨርሲቲ ማርያም I am going to go to the house. አላስተማራችሁም ዩኒቨርሲቲ ቤልት ምናምን ሰሪያ ቤልት ሰሪ ማርያም ፈርስት ስቴፕ አውቶማቲክ ነው መኪናው ማለት ነው በጣም አውቶማቲክ ነውና ሁሉም ስቴፕ ይጠብቃል በቃ ዲሌት አርጋለሽ አጋ ነገራት በቃ እንትን ነዳጁን ጫን ነው ከዛ ስታርት ነው ነዳጅ ምንም ይድም ፈልግበትን እዚህ ጋር ነዳጁን ጫን ረካቹ ማርያም ከሊጂ በጌታ መጀመሪያ ጂን ክሬም ልቀበል ማርያም ነኝ ግቢ ማርያም ግቢ መጀመሪያች በቃ ወይ እንደ ስራስ ነው የምትደርገ እንዴ ማርያም ብለሽ ጠቅ ነግብ ማርያም ኬሪ ግቢ በእናታቸው አሳዩኝ ግቢ እንደሱ አለ ግቢ መቼ እን እንዲ ጫነ ስትዩ ነው እሺ እኔ ዘይታ ነው ለአንተ ደሞ ወይኔ ጸጉሬን አሳምራለሁ ብዬ ነጫጩኝ ወጣው ጭራሽ ኢሜስ ሳሪ እንዲ ማይክፋ አሪፍ ነው የሚደርስ ማርያም አዲስ አበባ በአዲስ አበባ በር አጣለሁ አይ ጀማ አዲስ አበባ ፎግ ነው ዝቅተኛ መድራዘር መንግስት ማያቀው ዩኒቨርሲቲ ነው ደረሰ ሼካሌ ካሌ ደሙስታም እይ መጥቶ ነው ደረሰ
መጡ ምንድነው አንተ መስቀው ማሪን ይዳች ቂቢያችሁን ይቂቢ ነጋል ቂቢ ይነፍናል ሁለቱ አንድ እስከ 20 ወልድ እንትና አላስገቡ አንተ ወላይታ ነው እናቲ ግን ግርሙኛል እዚህ ይደርሰኛል ወላይታ አንተ ያንተ እኮ አንተ ወላይታ እኮ ቅርብ ነው አንተ የኛ እኮ ሶማሊ ነው እኮ እሱ እኮ ጣረፍ ነው ያት ነው ቃል አሸባሪካ ተማሩና አማረብናችሁ ያደደብ እኔ 30ኛ ነው ምናምን ያረኩት እኔኩ 30ኛ እንዴ ያ ጅጅ እኔ ለምን ጅጅ ጅጅ እንደዚህ ናችሁ ቀል የለም እኮ ጅጅ ጋር ቀል የለም አንተ ማረም ካገኘው አገኘው እንዴ ያልሻው አንተ እንደዚህ ጠምጥሙ እኮ ነው አላህ ይጠምጥሙ ነው ልጠምጥምል ሂድ አንተ ወዶ ከድጃ ተጋጋ ኦዶ እንዴ ደምክ ነው ምን ልዘኝ ቦታ ሰምቻለሁ ሻምበል እጥቃለ ደረሰ እንዴ አይደለም የሆነ ደረሰ ደርሶት ነው ወዳ ቦትሏል አይፈትንሻል ዮማ እዛ ጋር አስቸግርሻል ስገቢ ማርያም ነው ምሬ ማ ዮማ እመቤቴ ነው ምሬ ነው እንዴ ተመለስ የበለኝ መለስ ወላይ ዳዝ ወዶ ኢንዱስታንዲ እስኪ ምን ይመስል ነው አትዞሩል ዲጋ አትስጂ ዲጋ ነው እቺ ጋ ነው እቺ ጋ ነው የት ነበራችሁ አንቺ መጥቶ ሄዳለም ሽማ የኔ ለውን የት እንደደረሰ ይማ ያለው ጉዳዩ ነው የመጣ ይመጣ አባንቱን አሳባርከ አታቅም አንተ እኮ ደደብ ነው ማርያምን ደሞ ስለመኪና ያስተምረኛል ማለት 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 ማለ
ኢንቫሊድ ነው ይሰርሽት አይ ወደቀ ሰው አንተ ዝምበል ማራን ኮድክ ኮይ መጣ ጀል እንዴ እንደዛ ሰቀየው ነው ሩሙድ ሰቅለህ አንቺ ኮ ልጅ ጋር ጀመረ አንሳን እንጂ አይቆም ነገር ማራየም ሳይኩ እኔ ባሪ ነው እዛ ካምፓስ ላይ ለዮጊ ሳካምፒ ናቲ ተተን ይላል አጣቁም እንዴ በማርያም ማርያም በቃ ታፎን ምንድነው ማሰብ እስ ብላ እንቆይ የኔ የለም ዩኒቨርሲቲ አልተጻፈ ወርቃል አባይ ይኖርም አይችልም ሳክ ናቱ ሳክ እኔ መንሴን እስከኔ ሸክ ወይ ጅጅጋ ነኝ አናግርልሻለሁ ጅጅጋ ከኛ ጋር እና ጋይስ ኢንቫሊድ ብሎኛል ለመጽናናት ነው አዱ ገይኩት ከዛ ጨራሽ እየሰደበች ነው አድ ኢንቫሊድ ሪጅስትሬሽን ነምበር እኮ ነው ያለኝ በቃ ብራኑ ነጋ ያንተ ንጥት ከመታየው አላስገባለ ብሎ አጽናንቱኝ ነው ቴን ኦዱ ቦት ዩኒቨርሲቲ ላይ ደረሰ ድረስ አንተ ሰው ተበቀለበ በዛው ጥጭ በእናተ ሳቂ አንቺ ባውን ተፈታይ ነሽ ብራኑ ነጋ ዩኒቨርሲቲ ያለ ነው ጭራሽ ታብሌቱን ትቶት ኤ ብሎክ እንደምትቃቃል ስለፈቶ አ ዩኒቨርሲቲ ታድ መጣ እንደው ካዱ ጋር የዛገል ሉካተር ሉካተር አረ እንደዚህ ወደ መቀሌ ዩኒቨርሲቲ ሄድ እንደተሸራተት ታይን ጫንቆኛል ወደ ጋይስ መንፍሩ ጀማል የት ነው የሚደርሱ ይመስላችሁ ነው አሁን ፖይንቱ ዋን ነው ደርሶ አዳው ይሄን እናፋጣቸው ወመን ሲዚ ዛሬ አምስተኛውን መኪና ነው ያዘችው ተቀያሪ
በጣም ቀመር ተሰርቶብናል። አይ ቲንክ የባለፈው ቪሎግ ስንሰራ ማየውን ስሙ ቻንስ ተናል። ብቻ ይሁን ብለናል። ይመቻል። እና አልጠፋ አልጠፋ አልጠፋ። አመንሲ ስልኬን ይዞም እየሄደ መሰለኝ።